ዛሬ አንቦክስ እና ሪቪው እናደርጋለን የሳምሰንግ ምርት የሆነው ትራቨል አዳፕተር የሚለው ፋስት ቻርጅ እናደርግበት ቻርጂንግ አዳፕተር ነው። እንግዲህ በአሁን ሰዓት የተለያየ ገበያ ላይ የሚወጡ እንደነ አይፎን እንደነ ሳምሰንግ ሌተስት ስልኮች ቻርጅ ላይ ከፍተኛ ፉክክር ያደርጉ ነው። ቶሎ ቻርጅ የሚያደርጉ ስልኮች በጣም ወሳኝ የሆኑ ነው በአሁን ሰዓት። እኛም ብንሆን ስልካችን ቶሎ ቻርጅ እንዲያደርግ እንፈልጋለን። ብዙ እንግዲህ ቻርጅ ስናደርግ እንደ ቲፕ ልነግራችሁ እንፈልጋው ብዙ ጊዜ ቻርጅ ሰክተን ማስቀመጥ እንደሌለብን ነው። አንዴ ቻርጅ ስልካችን ፉል ከሆነ ቶሎ መንቀል አለብን እና ብዙ ጊዜ ሰክተን ምንተው ከሆነ የባትሪ የስልካችን ባትሪ የመበላሸት ችግር አለ። ብዙ ጊዜ ኢቭን አንዳንድ ማንኛውም ለስልክ ብቻ አይደለም ለተለያየ ላፕቶፕም ሊሆን ይችላል አይፓድም ሊሆን ይችላል ዋይፋይ አዳፕተሮች አሉ። እኔ ስለ አየሁ ነው እንደዚህ አይነት ችግር እና ባትሪያቸው ያብጥና ይበላሻል። አንዳንዴ ደግሞ እድሜያቸው ራሱ ያጥራል ረጅም ሰዓት አይሰራልንም እንደሌላ ጊዜ እንደመጀመሪያ ባትሪው ማለት ነው የስልካችን ባትሪ። ስለዚህ ልክ ፉል ሲሆን ወዲያው መንቀል አለብን እና ብዙ ጊዜ ባትሪ የሚበላሸው አንዱ አለመንቀል ነው ማለት ነው። እሺ ይሄን ይመስላል እዚህ ጋር ለአዳፕተር እና እዚህ ጋር ደግሞ እሺ ሲ ታይፕ ጫፉ ሲ ታይፕ የሆነ የገመድ አለን የሳምሰንግ የሚሆን ዩኤስቢ ኬብል አለን። ይሄ ብዙ ጊዜ እንግዲህ ሲ ታይፕ ያው ለፋስት ቻርጂንግ ከበፊቱ የቢ ታይፕ ይሻላል። ሲ ታይፕ ፋስት ቻርጂንግ ላይ ጥሩ ነው እና እዚህ ጋር አዳፕተሩ ይሆንና እንግዲህ እንሞክራለን። አሁን ስፒዱን እንዴት ነው ሙከራ የምናረጋው? ለመጀመሪያ እዚህ ስልኬ ላይ አፕሊኬሽን አለ አፕሊኬሽኑ አምፒየር ይባላል። ፋስት ቻርጅ የትኛው እንደሆነ ሚለካ አፕሊኬሽን ነው እንደምታዩት ይሄ ነው አምፒየር ይባላል ሜጀር ነው የሚያደርገው ማለት ነው። እና አሁን ምንድነው መጀመሪያ ምን ሞክረው ይሄኛው ፋስት ቻርጀር አሁን ያልኳችሁን የሳምሰንግ ትራቨል አዳፕተርን ስንት እንደሚያደርግ ሚሊ አምፒየር ስንት እንደሚያደርግ እንሞክራለን ማለት ነው። እና መጀመሪያ እሺ እንሰካለን ይሄኛው ኖርማል ሶኬት ላይ ግድግዳ ላይ ወይ ደግሞ ማካፊያ ላይ እንሰካለን ማለት ነው። መጀመሪያ ይሄን እዚህ እንሰካለን እና አፕሊኬሽኑ እንዳልኳችሁ ይሄውና አምፒየር ይባላል ጉግል ስቶር ላይ ታገኙታላችሁ። እናንተም ምናልባት ቻርጀር ስትገዙ ይሄኛውን ራሳችሁ ቴስት አድርጋችሁ ሰክታችሁ ዛውታችሁ መሞከር ትችላላችሁ ማለት ነው። እና አሁን ይሄን አፕሊኬሽን ከፍተዋለሁ። አሁን ሜጀር እያደረገ ነው በፐር ሃወር ስንት ሚሊ አምፒየር እንደሚቀበል ሜጀር እያደረገ ነው ማለት ነው። እሺ አሁን 1570 ይላል 1600 ይላል። እንግዲህ 1600 በጣም ብዙ ነው ፋስት የሚባል ቻርጅ ነው ያው እንደ ዋጋው አሁን እነግራችኋለሁ ወደ በኋላ አካባቢ። ለኛ ለአፍሪካ ተብሎ እንደሚመረትም ሆኖ ግን በጣም ፋስት ነው። 1000 ጣራው እንግዲህ 1690 ይላል ጣራው ከፍተኛው ማለት ነው። ያው እስከ 1600 አካባቢ ማለት ነው። እንደምታዩት 1600 አካባቢ ያው በጥሩ ሰዓት ቶሎ ቻርጅ ያደርግልናል ማለት ነው። አሁን ምንሞክረው ደግሞ አንድ ያው በየቤታችን የሚገኝ ኖርማል አዳፕተር ነው በርካሽ የገዛሁት አዳፕተር ነው ይሄን እንደምታዩት እና አሁን ይሄን ሰክተን ደግሞ እንሞክራለን። አሁን ይሄን ኖርማል አዳፕተር እንሞክራለን ሜጀሩን እሺ አንዚ ጋር እንደሚያሳየን ከፍ ያለ ነው 400 ገባ 480 500 እሺ 550 አሁን ጣራው ይሄ 550 ነው ጣራው ሚሊ አምፒየር ነው 550 ሚሊ አምፒየር ነው። ቅድም ያያችሁት ደግሞ 1600 ነው ጣራው ማለት ነው ፋስተስ ቻርጀሩ። አሁን ቅድም ያሳወቅኳችሁ የሳምሰንጉ ትራቨር አዳፕተሩ ይሄኛው ቅድም ላይ ነው 1600 አካባቢ ይሄ ደግሞ ጣራው 1000 ኦኬ ይሄ ጣራው ደግሞ 580 ይሄ ኖርማል ያው ኖርማል አዳፕተር ነው ኖርማል ቻርጅ አዳፕተር ነው ገበያ ላይ ቢያንስ 50 ብር እስከ 100 ብር የሚሸጥ አዳፕተር ነው። እና ይሄኛው እስከ 580 ነው እንግዲህ ሚሊ አምፒየሩ ማለት ነው። ፈጣን የሚባል አይደለም ቅድም ካየነው ከሳምሰንግ ጋር ስናወዳድረው ማለት ነው። አሁን በመቀጠል ደግሞ ዝም ብዬ ለማወዳደር
لابتوب لا يسكت يلا مو يسيبون يسيبون دمو النهال يسيب لا يسكت شيء هون لابتوب لا يسكت شالو كلابتوب سنتيمتر ميجور يارجانو لابتوب لا عندنا نزيل لابتوب لا يسيب لا يسكت عن شارج النهار قالن يا وزي عندنا مو عندنا ميال فوس ما تونا ميلو ترى فوس ما تونا لابتوب እሺ እንግዲህ እንዳያየነው ነው እንግዲህ አሁን ቻርጀሩን የሚሊ አምፒራቸው ያው ቀደም ዳልኳችሁ አፕሊኬሽን ላይ እናንተ ቻርጀር ስገዙ ማንኛውም ጊዜ ይሄን አፕሊኬሽን ይሄ አምፒየር የሚባለው አፕሊኬሽን ቻርጀሩ ፈጣን መሆን አለመሆኑ የምንለካበት አፕሊኬሽን ነው እንግዲህ ይሄ የትራቨል አዳፕተር ፋስት ቻርጀር ያው የተሰራው ላፍሪካ ተብሎ የተሰራ ነው እንደገና ዋጋው ራሱ አሪፍ ዋጋ ነው 300 ብር የሚሸጠው እኔ አሁን እንዳየሁት ፋስት ቻርጅ ነው ያደረገልኝ ስፒዱን አሁን በሚሊ አምፒየር ለክቼ ማለት ነው ጥሩ ነው እንዳየሁት ስገመግመው አሁን በመቀጠል ደግሞ ምናገኘው የ OnePlus 9 ስማርትፎን በጣም ፋስት ቻርጅ ነው ቢያንስ አንድ ፉል ቻርጅ ሲያደርግ እስከ 28 ደቂቃ ነው ቻርጅ የሚያደርገው እና አሁን የሱን ቻርጀር ነው የምንሞክረው ይሄ እንግዲህ የምታዩት ቻርጀር ያው የ OnePlus 9 ስማርትፎን ቻርጀር ነው እንደምታዩት በጣም ፈጣን ነው ሚሊ አምፒየሩ 2360 ይላል ባለፈው አምቦክስ አድርጌ ያለው ዋጋው እንደምታውቁት ያው 60000 ብር ነው ዋጋው ለዛ ነው እንደዚህ ፋስት የሆነው ቻርጀሩ ማብሮት ያው ለዚህ ነው ፋስት የሆነው እንግዲህ እንደምታዩት 2360 ነው ሚሊ አምፒየሩ የ OnePlus 9 ስማርትፎን ቻርጀር ነው ለዚህ ቻናል አዲስ ሆናችሁ ይሄን ቪዲዮ ከወደዳችሁት ያው ላይክ ማድረጋችሁን አትርሱ ሰብስክራይብም ማድረጉ እንደዚህ ለየታል ኢንፎርሜሽን ይጅላችሁ መጣለሁ እንግዲህ በሚቀጥለው እስክንገናኝ ሰላም